ሰላም የተከበራችሁ ቤተሰቦቼ፣ በዛሬው ቪዲዮ ላይ ጥያቄያችሁን እንመልሳለን። በተደጋጋሚ የሚፈጠር ውስጣችሁ ላይ የሚነሳ ጥያቄ ነው። ይህን ጥያቄ ግልጽ በሆነና ጤናማነቱን ባላጣ መንገድ እንመልሰዋለን። አንድ ሴት ልጅ ለረጅም ጊዜ ከግንኙነት በትርቅ፣ ለምሳሌ ከባሏ ጋር በተኖርበት አካባቢ ስለሚራራቅ በርቀት ስላሉ ከግንኙነት በትርቅ፣ ይሄ ከግንኙነት መራቋ ከሚከተሉት ሀሳቦች አንጻር እንዴት ይታያል? አንደኛ፣ ወደፊት ከባለቤቷ ጋር ግንኙነት ለማድረግ ከሚኖራት ፍላጎት አንጻር እንዴት ይታያል? ሁለተኛ፣ ግንኙነት ለማድረግ ከሚኖራት ዝግጁነት ጋር እንዴት ይታያል? ሶስተኛ፣ ግንኙነት ላይ ከመደሰት አቅም ጋር እንዴት ይታያል? አራተኛ፣ ግንኙነት ላይ ከሚኖር ህመም ጋር እንዴት ይታያል? ጤናማ በሆነ መንገድ ሊገባችሁ በሚችል መንገድ እናያለን። ከመጀመሪያው ጥያቄ እንጀምር። አንድ ሴት ልጅ ለረጅም ጊዜ ከግንኙነት ብትርቅ ለግንኙነት ከሚኖራት ፍላጎት አንጻር እንዴት ይታያል? ብዙ እህቶች ለሚፈጠረው ጥያቄ አንደኛው ይሄ ነው። ብዙ ሰዎች የሚመስላቸው አንድ ሴት ልጅ ከግንኙነት ብትርቅ በራቀች ቁጥር ለግንኙነት የሚኖራት ፍላጎት እየቀነሰ ሄድ ይመስላቸዋል። ይሄ ትክክል አይደለም። አንድ ሴት ልጅ ጤንነቷ እስከተጠበቀ ድረስ አካላዊ ጤንነቷ፣ ውስጣዊ ጤንነቷ እስከተጠበቀ ድረስ እስከተመገበች ድረስ እና ውስጧ የሚፈጠሩ ጭንቀቶች እስከሌሉ ድረስ ግንኙነት የማድረግ ፍላጎቷ ሊጠፋ አይችልም። አንድ ሴት ልጅ ግን የምትጨነቅ ከሆነ በተደጋጋሚ አይምሮዋ ላይ ጫና የሚፈጠርባት ከሆነ ከዛ ባለፈ የምትወስዳቸው አንዳንድ የሕክምና መድኃኒቶች ካሉ ከዛ ውጭ የምትወስዳቸው አንዳንድ መድኃኒቶች ካሉ ለምሳሌ ከእርግዝና መቆጣጠር ጋር ተያይዞ የምትወስዳቸው መድኃኒቶች ካሉ በተደጋጋሚ የመጨነቅ ሁኔታዎች ካሉ እንዲህ አይነት ሁኔታዎች ግንኙነት እያደረገችም የግንኙነት ፍላጎቷ ሊቀንስ ይችላል። ከዛ ውጭ ግን አንድ ሴት ልጅ ከግንኙነት መቆጠቧ፣ ለረጅም ጊዜ ግንኙነት ማድረግ አለመቻለዋ የግንኙነት ፍላጎቷን አያጠፋም። አንድ ሴት ልጅ አንድ ዓመትም 10 ዓመትም 5 ዓመትም ከግንኙነት ብትርቅ ያ ግንኙነት ፍላጎት እንዳይኖራት አያደርግም። እስከተመገበች ድረስ፣ ሰውነቷ ጤናማ እስከሆነ ድረስ፣ በአእምሮም በአካልም ጤንነት እስካላት ድረስ ፍላጎቱ አብሯት ይኖራል። ያን ፍላጎት መቆጣጠሯ ወይም ደግሞ ግብረ መልስ አለመስጠቷ፣ ያ ማለት ከባለቤቷ ጋር ግንኙነት አለማድረጓ ፍላጎት እያለ ፍላጎቱን እየቀነሰው አይደለም። ይሄ ትክክል አይደለም። በእንዲህ አይነት ጉዳይ የሚፈጥረው ተጽዕኖ የለም። ሁለተኛ፣ ግንኙነት ላይ የሚኖራት ዝግጁነት። ግንኙነት ላይ የሚኖራት ዝግጁነት አሁንም የሚከተሉት ነገሮች ላይ መሰረት ያደረገ ነው። አንድ ሴት ልጅ ለረጅም ጊዜ ግንኙነት ሳታረግ መቆየቷ በኋላ ላይ ከባለቤቷ ጋር ግንኙነት ለማድረግ ስትፈልግ ፍላጎቷ እንዳይመጣ አያረጋትም፣ ወይም ደግሞ ሰውነቷ እንዳይዘጋጅ አያረጋትም። አሁንም ይሄ ነገር የሚገናኘው ልጅቷ ካላት ጤናማነት ጋርና ግልጸኝነት ጋር የሚያያዘው። ግን አንዳንድ ጊዜ አንዳንድ ሴቶች ለረጅም ጊዜ ግንኙነት ሳያደርጉ ቆይተው ለምሳሌ ከባለቤቷ ጋር አንድ ላይ ነበረች፣ አንድ ላይ ከነበረች በኋላ ለረጅም ጊዜ ተራርቀው ሲገናኙ በዛ ሰዓት ላይ በቀላሉ ሰውነቷ ላይዘጋጅ ይችላል። ከእሱ ጋር የሚያያዙ ሌሎች ብዙ ምክንያቶች ይኖራሉ። አንደኛው ስነ አእምሯዊ ጭንቀት አንደኛው ነው። ከስራ አንጻር ሊሆን ይችላል። በጣም በተደጋጋሚ ለራስ ምታት ከመጋለጥ አንጻር ሊሆን ይችላል። ዲፕሬሽን ብለን የምንጠራው እንዲህ አይነት ሁኔታዎች ካሉ ሴቶች በቀላሉ ሰውነታቸው አይዘጋጅላቸውም። ከዛ ውጭ ግን ጤነኛ የነበረች ሴት ልጅ በአግባቡ ስትመገብ፣ በአግባቡ አካላዊም ስነ አእምሯዊም ጤንነት የነበራት ሴት ልጅ ከባለቤቷ ጋር ተራርቃ አንድ ላይ ነበረች፣ በሆነ አጋጣሚ ከባለቤቷ ተራርቃ ተመልሳ ከባለቤቷ ጋር ስትገናኝ ሰውነቷ እንዳይዘጋጅ፣ ይሄ ለረጅም ጊዜ ግንኙነት ያለማድረግ ሁኔታው ምክንያት አይሆንም። አሁንም ይሄ ነገር የሚገናኘው ካላት ውስጣዊና አካላዊ ጤንነት በእሷና በባሏ መካከል ከሚኖር ግልጸኝነት ጋር ሊያያዝ ይችላል። ሶስተኛ፣ ከህመም አንጻር። ከህመም አንጻር ስናየው እዚህ ላይ ጥቂት የማይባሉ ሴቶች ይህን አይነት ምልክት ሊያዩ ይችላሉ። በተለይ ደግሞ ከመጀመሪያም ጀምሮ ከባለቤታቸው ጋር ግንኙነት ለማድረግ በሚጥሩበት ጊዜ ህመም የነበራቸው ሴቶች፣ እንዲህ አይነት ሴቶች አሁንም ተመልሰው ከባለቤታቸው ጋር ግንኙነት ለማድረግ ሲጥሩ ረጅም ደቂቃን ወስደው ከግንኙነት በፊት በቂ ዝግጅትን ካላረጉ ድሮ ይሰማቸው የነበረው ህመም አሁንም ተመልሶ ከፍ ሊል ይችላል። ያ ማለት ግን ድንግልና ተመልሷል ማለት አይደለም። ይሄ ጥቂት የማይባሉ ሴቶች ላይ ይፈጠራል፣ ሁሉም ላይ አይደለም። ለምሳሌ ከዚህ በፊት ከባለቤቷ ጋር ጤናማ ግንኙነት ስታደርግ የነበረች ሴት ልጅ ረጅም ጊዜ ተራርቀው ቆይተው ተመልሳ ከባለቤቷ ጋር ስትገናኝ ድሮ ከነበረው ረዘም ላለ ደቂቃ መዘጋጀት አስፈላጊ ሊሆን ይችላል። አካሏ ለዚህ ነገር አሁን አዲስ ስለሆነ፣ ሰውነቷ ጡንቻዎቿ ለዚህ ነገር ገና አዲስ ስለሆኑ መጀመሪያ ቀን ተገናኝተው ግንኙነት ለማድረግ ሲፈልጉ ረዘም ያለ ደቂቃ ቢዘጋጁ መልካም ነው። ነገር ግን ድሮም ከባለቤቷ ጋር በነበራት ግንኙነት ወቅት ላይ ህመም የነበራት ሴት ልጅ፣ መጀመሪያም ግንኙነት ላይ ሰውነቷ ማይዘጋጅላት ሴት ልጅ አሁን ለረጅም ጊዜ ተራርቀው ከባለቤቷ ጋር ተመልሳ መታ ግንኙነት ለማድረግ በምትሞክርበት ሰዓት ግን ያን ጊዜ ግን የዚች ሴት ህመሙ ከድሮ ከፍ ያለ ሊሆን ይችላል። በተለይ ደግሞ ይሄን ህመም በጣም ከፍ የሚያደርገው
በተራራቁበት ሰዓት ላይ ልጅቷ በተደጋጋሚ ስነአእምሯዊ ጫና የሚፈጠርባት ከሆነ ዲፕሬሽን ሊሆን ይችላል፣ ጭንቀት፣ ራስ ምታት፣ እንዲህ አይነት ሁኔታዎች በጣም በተደጋጋሚ ያጠቃት ከነበረ እና እንቅልፍ ማጣት፣ በአግባቡ አለመመገብ፣ የክብደት መቀነስ፣ እንዲህ አይነት ሁኔታዎች ጫና አድርገውባት ከነበረ በዛ ሰዓት ላይ ድሮ ሰውነቷ ግንኙነት ላይ በቀላሉ መዘጋጀት ያለመቻል ሁኔታዎች አሁን በእጥፍ ሊበረቱ ይችላሉ። ከዛ ውጭ ግን ጤናማ የነበረች ሴት ልጅ ድሮ ጤናማ ግንኙነት አረግ የነበረች ሴት ልጅ ለረጅም ጊዜ ግንኙነት ሳታረግ መቆየቷ ድንግልና እንዲመለስ ወይም ደግሞ ድንግል ስትሆን የነበራት ህመም አይነት ህመምን አይፈጥርም። ተወሰነ ደቂቃ ሊፈጅ የሚችል መዘገጃጀት በሁለቱ መካከል ካለ ጭራሽ ሙሉ በሙሉ ህመም የመፈጠር እድሉም አይኖረው። አራተኛው ጥያቄ፣ ለረጅም ጊዜ ከግንኙነት መራቅ በኋላ ላይ ግንኙነት ማድረግ ሲፈለግ፣ ከባለቤታችሁ ጋር ግንኙነት ማድረግ ስትፈልጉ ከግንኙነት ጋር ተያይዞ ደስታ የማግኘት እድሉ ላይ ምን ያክል ተጽዕኖ አለው ስንል፣ አሁንም ሴቶች ግንኙነት ላይ ለረጅም ጊዜ ከቆዩ በኋላ ወደ ግንኙነቱ ሲመጡ እዚህ ላይ ሊደረጉ የሚገቡ ጥንቃቄዎች አሉ። ሁሉም ሴት ይለያያል። አንዳንድ ሴት ከመጀመሪያውም ግንኙነት ላይ ሰውነታቸው ቶሎ አይዘጋጅም፣ በጣም ረጅም ሰዓትን ይፈልጋል። በግንኙነት ሁሉም ሴት ይደሰታል ማለት አይደለም። አንድ ሴት ልጅ ከባለቤቷ ጋር በምታደርገው ግንኙነት ብቻ ደስታ ላታገኝ ትችላለች። ያ ማለት ከግንኙነት በፊት በቂ የሆነ አካላዊ ዝግጅት በሁለቱ መካከል ሊኖር ይገባል። አንዳንድ ሴቶች ደግሞ ግንኙነት ላይ ብቻ በጥቂት አካላዊ ዝግጅት መካከል ቀጥታ ወደ ግንኙነት ቢገቡ ወዲያው ሰውነታቸው ፈቃደኛ የሚሆንና ደስተኛ የሚሆኑ ሴቶችም አሉ። ይሄ እንደየሴቱ ይለያያል፣ ግን እንደ አጠቃላይ ሁሉም ሴት ከግንኙነት በፊት በቂ አካላዊ ዝግጅትን ይፈልጋል። ግንኙነት በረጅም ሰዓት ልዩነት ማደረጉ፣ በአጭር ጊዜ ልዩነት ማደረጉ ሁሉም ሴት አካላዊ መዘጋጀትን ከግንኙነት በፊት ትፈልጋለች። ለምሳሌ ከአምስት ዓመት በኋላ ያረገች ሴትም ከአንድ ወር በኋላ ግንኙነት ከባለቤቷ ጋር የምታደርግ ሴትም አካላዊ መዘጋጀትን ትፈልጋለች። አንዳንድ ሴቶች ግን ድሮም አካላዊ መዘጋጀት ለረጅም ሰዓት የሚፈልጉ ሴቶች ከረጅም ጊዜ በኋላ ግንኙነት ለማድረግ ሲመጡ ከወትሮ ትንሽ ገፋ ያለ አካላዊ መዘጋጀት ቢኖር መልካም ነው። ከዛ ውጭ ግን ይሄ ለረጅም ሰዓት ግንኙነት ማድረግ አለመቻል ወይም ደግሞ ከግንኙነት መራቅ ግንኙነት ላይ ደስታ እንዳታገኙ፣ ከባለቤታችሁ ጋር ጤናማ ግንኙነት ማድረግ እንዳትችሉ የሚያረጋችሁ ጤናማ መንገድም ሁኔታም የለም። ነገሮችን በእንዲህ አይነት መንገድ መረዳት ያስፈልጋል። እናንተ በርቀት ላይ ከሆናችሁ ግንኙነት ማታደርጉበት ማድረግ ማስችሉበት መንገዶች ካሉ እንዲህ አይነት ሁኔታዎች እናንተ አካል የሚፈጥሩ ተጽዕኖ የለም። በሁለታችሁ መካከል ጤናማ መግባባት ካለ፣ ከዛ ውጭ አንቺ ግንኙነት ላይ ከሚኖርሽ ጤናማ ስሜቶች ጋር የሚፈጥርብሽ ያን ያክል የተጋነነ ተጽዕኖም ሁኔታም የለም። ነገሮችን በእንዲህ አይነት መንገድ መረዳት ያስፈልጋል። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አረጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ባይ።